በሀገር አቀፍ ደረጃ ለ6ኛ ጊዜ የሚደረገው ምርጫ ሊከወን በቀናት የሚለካ ዕድሜ ብቻ ቀርቶታል። በምርጫ የሚሳተፉ ፓርቲዎች የህዝቡን ቀልብ ለመሳብና በምርጫው አሸናፊ ሆኖ ለመውጣት ያስችለናል ብለው ያዘጋጁትን ማኒፌስቶ ማቅረብ፣ ያስመርጠናል ብለው ባሰቡት መንገድ መቀስቀስና የምረጡኝ ዘመቻቸውን በተጠናከረ መልኩ ማስኬድ ከጀመሩ ሰንብተዋል። ሀገራዊ ምርጫው ከሚካሄድባቸው ስፍራዎችና በምርጫው ከሚሳተፉ አካባቢዎች መካከል በዚህ በሀሮደምበል ወይንም በዝዋይ ሐይቅ ደሴቶች ላይ የሚኖሩ ዜጎች ይገኙበታል። የደሴቲቷ ነዋሪዎች በሀገራዊ ምርጫው ለመሳተፍ ቀደም ብለው ለምርጫነት የሚያበቃ የምርጫ ካርድ በእጃቸው ማስገባታቸውንና ለምርጫው መዘጋጀታቸውን ይናገራሉ። እና ስለ ምርጫው እንግዲህ አንድ ሀገር ያለ መንግስት መቼም አይኖርም። መንግስት ያስፈልጋታል። ለአንድ ቤተሰብ ራሱ አስተዳዳሪ ስለሚያስፈልገው እና ለአንድ ሀገርም እንደዛው መንግስት ያለ መንግስት የሚኖር ሀገር ብዙ ጉዳት ላይ እንደሚወድቅ እናቃለን። ስለዚህ እንግዲህ ሰው የቀረበለትን የሚሆነውን መምረጥ ግዱ ነው። እቺ ነገር አስተዳድራታል ብሎ የሚያስበውን መምረጡ ግድ ስለሆነ ካርድ ተቀብሏል ህዝቡ። ምርጫው እንደ ማንኛውም ዜጋ የምንፈልገው ነው። አንድ ዜጋ የማንነቱ ምንነቱን የሚበጀውንና አገር የሚመራን ሰው ለመምረጥ በምርጫ መሳተፍ አለበት። ምርጫ ዘርፈ ብዙ ጠቀሜታ እንዳለው እናምናለን የሚሉት የደሴቲቷ ነዋሪዎች በፓርቲ ውስጥ ግን የአካባቢው ሰው ውክልና ለመኖሩ ደሴቷ የራሷን ተወካዮች እንዳትመርጥ አድርጓታል ይላሉ። ከዚህ በፊትም ጠይቀን ነበረ። አሁንም እየጠየቀን ያለ ነው። ወደፊትም እንጠይቃለን። እኛ ደግሞ አንድ ኢትዮጵያዊ ሆነን ምርጫ ላይ ለመሳተፍ ቅር እያለን ነው የምንመርጠው። ቅር የሚለ እንደ ራሳችን እንደ ማንነታችን በኢትዮጵያዊነታችን ኮርተን የራሳችን ተወካይ የለንም። እኛ አሁን ያው ተወካይም ስለሌለን ስላልታወቀንም የመጣውን ብቻ ዝም ብለን መምረጥ ነው እንጂ በምርጫው ላይ ብዙ እንትን የለንም። ተፎካካሪ ፖለቲካ ፓርቲዎች አጀንዳና መወዳደሪያ ሀሳባቸውን ይዘው ወደ እኛ አልመጡም የሚሉት የደሴቲቷ ነዋሪዎች ይህ ደግሞ ምርጫው ላይ አማራጭ እንዳይበዛ አድርጓል ሲሉ የተፎካካሪ ፖለቲካ ፓርቲዎችን ይወቅሳሉ። የአካባቢው ቅሬታ ትልቁ ነገር እኛ አሁን ለምርጫ ብቻ ነው የሚፈልጉ። ምረጡን ይላሉ። የሚመርጠው አንድም የተሻለ ፓርቲ የለን ከመንግስት ውጭ። መርቶም ግንዛቤ የሚሰጠን የለን። ቢያንስ መንግስትን ለማቃወም እንኳን አቅም እንዲኖረ መንግስትን መቃወም አስፈላጊ ነው አይደለም? የሆነ ፓርቲ ቢመጣና ጠንካራ አላማ ካለው ከዚህ ይሄ ይሻለኛል ብለህ ታማርጣለህ። ምርጫው ለሀገራዊ ሰላምና አንድነት ጉልህ ሚና አለው ብለን እናምናለን የሚሉት የዛይ መንደር ነዋሪዎች በምርጫው ተወካይ ባይኖርም የውክልና ጥያቄያችንን ይመልስልናል ብለን የምናስበውን ለመምረጥ ዝግጁ ነን ይላሉ። ተወካዮች ኖሮን ምርጫ ቢካሄድ ጥሩ ነበር። ግን አሁን በአሁን በዚህ ሰዓት በዚህ ደቂቃ ተወካይ ይኖረናል እንዲሆናል ብለን የምናስበው ነገር ባይኖርም ለወደፊት ምርጫን እንፈልጓለን። የሚበጀንን ኢትዮጵያን ያስተዳድራል፣ ኢትዮጵያን ይለውጣል የምንለውን ፓርቲ ለመምረጥ ዝግጁ ነን ማለት ነው። ግንቦት 28 ለሚካሄደው ምርጫ በደሴቷ በተቋቋመው የምርጫ ጣቢያም ለመራጮች የመጣው ካርድ ለመራጮች መዳረሱን ማረጋገጥ ችለናል።